ሰላም እንዴት ናችሁ የቻናሌ ውድ ቤተሰቦች። በባለፈው ቪዲዮ ክሬዲት ሜሞራንደም ወይም ሴልስ ሪተርን ምንድነው የሚለውን አይተናል። እንዲሁም የክሬዲት ሜሞራንደም ወይም ሴልስ ሪተርን እንዴት ትራንዛክሽን መመዝገብ እንደምንችል፣ ሪፖርት እንዴት ጄነሬት ማድረግ እንደምንችል አይተናል። ዛሬ የምናየው አካውንት ሪኮንሲሌሽን ወይም ባንክ ሪኮንሲሌሽን ይሆናል። ከባንክ በየወሩ የባንክ ስቴትመንት አንጥተን የባንክ ስቴትመንቱን በመጠቀም አካውንታችን እንዴት ሪኮንሳይል ማድረግ እንችላለን ወይም ማስታረቅ እንችላለን የሚለውን ነው የምናየው። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። እንዲሁም የዶል ምልክቷን በመጫን ቻናሉ ላይ የሚለቀቁ ሁሉም ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬው ቱቶሪያል ነው የሚሄደው። ለዛሬ ቱቶሪያል ይረዳን ዘንድ አንድ የባንክ ስቴትመንት አለን። ይህን የባንክ ስቴትመንት ተጠቅመን እንዴት ባንካችን ማስታረቅ እንችላለን የሚለውን ነው የምናየው። እዚህ ጋር የባንክ ስቴትመንት ይላል። አካውንት ነምበሩ አለ 1120 ካሽ አት ባንክ የአቢሲኒያ ባንክ የጁላይ 31 የመጣ ስቴትመንት ነው። ይህን ስቴትመንት ተጠቅመን እንዴት ሪኮንሳይል ማድረግ እንችላለን የሚለውን እናያለን ማለት ነው። ኦኬ ከዛ ምንድነው የማደርገው እዚህ ጋር ወደ ፒስትሪ አካውንቲንግ ሶፍትዌሩ ላይ ሄድና ታስክ አክቲቪቲ ስለሆነ ታስክ ላይ እንሄዳለን። ታስክ ላይ ሄደን አካውንት ሪኮንሲሌሽን የሚል ነገር እናገኛለን። እዚህ ጋር አካውንት ሪኮንሲሌሽን ላይ ስንሄድ አካውንቱ ሪኮንሳይል የሚል አለ። እዚህ ጋር ስቴትመንት ዴት አለ። ወደ ታች ስንወርድ ኢንተረስት ኢንካም አለ፣ ሰርቪስ ቻርጅ አለ። እዚህ ጋር ስቴትመንት ኤንዲንግ ባላንስ የሚል አለ። እነዚህን ፓራሜትሮች ወይም እነዚህ ፊልዶች እንጠቀማለን ሪኮንሳይል ለማድረግ። ኦኬ ሪኮንሳይል ማድረግ የምንፈልገው አካውንት ምንድን ነው ማለት የባንክ አካውንት ከአንድ በላይ ሊኖረን ይችላል። ከአንድ በላይ አካውንት ሊኖረን ይችላል። ስለዚህ ከአንድ በላይ ካለን የትኛው አካውንት ነው ባንክ ስቴትመንት ያመጣንለት፣ የትኛውን አካውንት ነው ሪኮንሳይል የምናደርገው የሚለውን ማወቅ ይጠበቅብናል። አሁን እዚህ ጋር 1120 ካሻት ባንክ የሚለውን ነው የምናስታርቀው። ስለዚህ ምን እናደርጋለን ማለት ነው ካሻት ባንክ የሚለውን እንመርጣለን። እዚህ ጋር ስቴትመንታችን ጁላይ 31 ነው። እዚህ ጋር ይሄን እንመርጣለን። ባይ ዘ ወይ አካውንት ሪኮንሲሌሽን በምትሰሩበት ጊዜ የካረንት ፔሪዱን አካውንት ሪኮንሲሌሽን መስራት የሚቻለው። ስለዚህ እዚህ ጋር ዳሽቦርድ ላይ ሄዳችሁ የሂስትሪ ዳሽቦርድ ላይ ካረንት ፔሪዱ የትኛው ፔሪድ ነው ሪኮንሳይል የምናደርገው ፔሪድ ነው ወይስ አይደለም የሚለው ማየት አለብን። ሪኮንሳይል የምናደርገው ፔሪድ ካልሆነ እዚህ ጋር ፔሪዱ መቀየር አለብን። እዚህ ጋር መርጠን ኦኬ ብንለው ይቀየራል። አሁን እኛ ግን ሪኮንሳይል የምናደርግ የመጀመሪያውን ፔሪድ ነው፣ የጁላይን ፔሪድ ነው። ስለዚህ ይሄ ባይ ዲፎልት ጁላይ ላይ ስለነበረ ሪኮንሲሌሽን መስራት እንችላለን። አለበለዚያ ግን ሪኮንሲሌሽን መስራት አንችልም። የካረንት ፔሪዱ ነው መስራት የሚቻለው ማለት ነው። ስለዚህ እዚህ ጋር አካውንት ሪኮንሲሌሽን ላይ እንገባለን። አካውንቱ ሪኮንሳይል የምናደርገው ማስታረቅ የምንፈልገው አካውንት 1120 ነው እንመርጣለን። ስለዚህ 1120 ላይ የተመዘገቡ ዲፖዚት እና ቼኮች ምን ይሆናሉ ማለት ነው። እዚህ ጋር በትክክል ከመዘገብናቸው እዚህ ጋር ዲስፕሌይ ይሆናሉ ማለት ነው። እዚህ ጋር ዲስፕሌይ ይሆናሉ። በትክክል ካልመዘገብናቸው ደግሞ ምናልባት የአካውንት ስህተት ካለ ትራንዛክሽን ስናሳልፍ በካሻት ባንክ ማሳለፍ ሲጠበቅብን በፒቲ ካሽ አሳልፈ ነው ከሆነ ምን ማድረግ ይጠበቅብናል? እንትን ላይ ገብተን ፔመንት ክፍያ ከሆነ ፔመንት ውስጥ ገብተን ማስተካከል አለብን። ዲፖዚት ከሆነ ደግሞ ሪሲፕት ላይ ገብተን ትራንዛክሽኑን ማስተካከል አለብን። ወይም ፒቲ ካሽ ላይ የመዘገብነውን አካውንት ወደዚህኛው ማምጣት አለ፣ ወደ ትክክለኛው አካውንት ማለት ነው። አንዳንዴ አካውንት ነምበር ስንመርጥ ልንሳሳት ስለምንችል ማለት ነው። ስለዚህ ጋር ባንክ ስቴትመንቱ ጋር ማስተያየት ነው የሚጠበቅብን። እያስተያየን ትክክል ከሆነ እዚህ ጋር ስታተስ የሚለው ጋር ቼክ ማርክ እያደረግን እንሄዳለን ማለት ነው። ትክክል ካልሆነ ግን ምን ማድረግ አለብን? ትራንዛክሽኗን ከፍተን እዚህ ጋር ዳብል ክሊክ ብናደርግ ወደ ትራንዛክሽን ወደ መዘገብንበት ይወስደናል። እዚህ ጋር ዳብል ክሊክ ብናደርግ ወደ ፔመንቱ ዊንዶ ይወስደናል። እዚህ ጋር ስህተት ካለ ስህተቱን ማስተካከል እንችላለን፣ የፊገር ስህተት ካለ ማለት ነው። ኦኬ እዚህ ጋር ዲፖዚት ስሊፕ ነምበር 001 ላይ የተመዘገበውን እንይ። እዚህ ጋር 001 ላይ ስንት ብር ነው? 1035። ስለዚህ ትክክል ስለሆነ ቲክ እናደርጋለን ማለት ነው።
ሁለተኛው ዲፖዚት ነምበር 002 603 ከ75 ነው የኛ አካውንት የሚያሳየው። ባንክ ላይም ቼክ እናደርጋለን። ባንክ ላይም 603.73 ይሄንም እዚህ ጋር ቼክ ማርክ እናደርጋለን ትክክል ስለሆነ። ሶስተኛው ዲፖዚት 003 300 ብር ነው። ይሄንም ቼክ ማርክ እናደርጋለን። አራተኛው ዲፖዚት 1200 ነው። እዚህ ጋር 1200 ስለዚህ ትክክል ነው። የባንኩም የኛም አንድ አይነት ነው ማለት ነው። ወደ ክፍያ ስንሄድ ወደ ፔመንት ስንሄድ ቼክ ነምበር 41 4000 ብር ነው። እዚህ ጋር ቼክ ማርክ እናደርጋለን። 52 ቼክ ነምበር እዚህ ጋር ቼክ ነምበር ስህተት አለ። እዚህ ጋር 4 ነው። ይሄ 4 ነው። ቼክ ነምበር 42 2000 ብር ነው። ተሴም እንመርጣለን ማለት ነው። እዚህ ጋር ቼክ ነምበር 43 16000 ብር ነው። ቼክ ማርክ እናደርጋለን። 44 1000 ብር ነው። እዚህ ጋር ቼክ ማርክ እናደርጋለን። 45 200 ብር ነው። ተመሳሳይ ነው። ቼክ ማርክ እናደርጋለን። 46 450 ብር ነው። እዚህ ጋር ቼክ ማርክ እናደርጋለን። ምንም ወደ ታች ያለ ይመስለኛል። ያ ቼክ ነምበር 47 ተመሳሳይ ነው። ቼክ ማርክ እናደርጋለን። ተመሳሳይ ካልሆነ ግን ምን ማድረግ ትችላላችሁ? እዚህ ደብል ክሊክ አድርጋችሁ ተከፍቱና ትራንዛክሽኑ ላይ ችግር ካለ ትራንዛክሽኑን ማስተካከል ይቻላል። እዚህ ጋር ገብተን ማለት እየገባን ደብል ክሊክ ስናደርግ ባይዘው ወይ የሚወስዳችሁ ወደ ትራንዛክሽኑ ወደ መዘገብንበት ዊንዶ ነው። ለምሳሌ ኤሌክትሪሲቲ ኤክስፔንስ 200 ብር ነው የተመዘገበው፣ ግን 2000 ብር ከሆነ 2000 ብር ብለን እናስተካክለዋለን። እዚህ ጋር ማለት የባንክ ስቴትመንታችን ላይ 2000 ነው ቢመጣ ሪሊም 2000 ብር የተከፈለ ከሆነና እኛ ግን እዚህ ጋር ስንመዘግብ 200 ካረግ ነው ምንድነው የምናደርገው? የባንክ ስቴትመንቱን እናይና እኛ ጋር ልዩነት ካለው እንሄድና ትራንዛክሽናችን እናስተካክላለን ማለት ነው። እዚህ ጋር ማስተካከል ነው። ይሄ ለምሳሌ 2000 ማድረግ ይችላል፣ ኤዲት ማድረግ እንችላለን። ሴቭ ስናደርግ ኢሚዲየትሊ ወደ ባንክ ስቴትመንታችን ይወስደናል ማለት ነው። ኦኬ ከዛ ምንድነው የሚጠይቀኝ እዚህ ጋር የሌሉ ነገሮች አሁን እኛ ጋር ትራንዛክሽን ያለፉ በሙሉ ቼክ ማርክ አድርገናል። ሌላ እዚህ ጋር ምን አለ? ባንክ ሰርቪስ ቻርጅ ይላል። ባንክ ሰርቪስ ቻርጁን የምናውቀው የባንክ ስቴትመንቱ ሲመጣ ነው። የባንክ ስቴትመንቱ እስካልመጣ ድረስ ባንክ ሰርቪስ ቻርጅ ባንኩ ስንት እንደቆረጠብን አናቅም። ስለዚህ ባንክ ሰርቪስ ቻርጁን ጆርናላይዝ ማድረግ ይጠበቅብናል ማለት ነው። ሌላ ኢንተረስት ኢንካም አለ። አሁንም ኢንተረስት ኢንካም ኢንተረስት ስንት እንደታሰበልን አናቅም የባንክ ስቴትመንቱ እስካልመጣ ድረስ ማለት ነው። ስለዚህ ኢንተረስት ኢንካምም መመዝገብ ይጠበቅበታል ማለት ነው። እዚህ ጋር መመዝገብ እንችላለን። ኦር ጆርናል ላይ ሄደን ጄኔራል ጆርናል ላይ ሄደን እነዚህን ትራንዛክሽኖች አንድ ላይ ማሳለፍ ይችላሉ እዚህ ጋር ማለት ነው። ታስክ ጄኔራል ጆርናል ጄቢ ሰምቲንግ ብዬ እዚህ ጋር አሁን ጄቢ ስንት ላይ ነው ያቆመ? ጄቢ 002 ነው። ጄቢ 003 ብዬ ትራንዛክሽኑን እዚህ ጋር ማሳለፍ ይችላሉ። ጄቢ 003 ብዬ እዚህ ጋር ካሻት ባንክ ሶሪ እዚህ ጋር ባንክ ሰርቪስ ቻርጅ ምንድነው? ሚስላኔስ ኤክስፔንስ ነው። እዚህ ጋር ሚስላኔስ ኤክስፔንስ እመርጥና ስንት አስገባለሁ? 200 ነው 50 እዚህ ጋር 50 ካሻት ባንኪ 50 ይሆናል ማለት ነው። ባንክ ሰርቪስ ቻርጅ እዚህ ጋር ሚስላኔስ ወይም ባንክ ሰርቪስ ቻርጅ ብዬ መመዝገብ ይችላለሁ። እዚህ ጋር ካሽ ብዬ መመዝገብ ይችላለሁ ማለት ነው። ካሽ በዚሁ ትራንዛክሽኑን መጨረስ ይችላሉ። የኢንተረስት ኢንካም አሁንም ካሻት ባንክ እንለዋለን። ይሄኛው ዴቢት ነው የሚሆነው። ስንት ብር? 500 ከማቀናንሰው ብዬ ነው። ማቀናንሰን ማስገባት እንችላለን። 300 ከ300 መቀነስ ይቻላል። እዚህ ጋር 300 ከዛ እዚህ ጋር ኢንተረስት ኢንካም ማለት 4 ቤት ነው። እዚህ ጋር 4 ቤት ኢንተረስት ኢንካም ሴልስ ኢንተረስት ኢንካም አካውንቱ የለም። ስለዚህ ክሬት እናርግ። 41 10 ተይዟል፣ 42 10 ተይዟል። ስለዚህ 4300 ክሬት ማድረግ ይችላሉ። እዚህ ጋር ኒው 4300 4300 ኢንተረስት ኢንካም
ኢንተረስት ኢንካም ሳን ኢንካም አካውንት አይፒ ኢንካም ነው የሚሆነው። ሴቭ ይወጣት ይችላል። ከዛ እዚህ ጋር መመርጠው ኢንተረስት ኢንካም ይሆናል ማለት ነው። ኢንተረስት ኢንካም ስለዚህ ክሬዲት 300 ይሄን ጆርናል ማየት እንችላለን። ይሄን ጆርናል መዝግበናል። እዚህ ጋር ሴቭ ማለት ይችላልች። ሶሪ እቺ 00 ነው 003። አሁን ይሄን ትራንዛክሽን ስንመዘግበው ኢሚዲየትሊ ባንክ ስቴትመንቱ ላይ ሄዳ የባንክ አካውንት ሪኮንሲሊዬሽን ዊንዶ ላይ ይመጣልናል ማለት ሴቭ ብለን ማለት ነው። ኦር እዛው ላይ መመዝገብ ይቻላል። እዚህ ጋር ይሄን ሴቭ ማድረግ ኦር እዚህ ጋር ይታያችኋል። እዚህ ጋር ኢንተረስት ኢንካም የሚለው ጋር ኢንተረስት ኢንካሙን ማስገባት ይችላል። ሰርቪስ ቻርጅ የሚለውን ሰርቪስ ቻርጅ ማስገባት ይችላል። በሁለቱም መንገድ ይቻላል። ይሄን ሴቭ ብለን እዚህ ጋር ይመጣልናል ማለት ነው። ኦኬ ይሄን ካንስል አድርገውና እዛ ላይ እንመዘግበው። ኦኬ እዚህ ጋር ባንክ ኢንካም ስቴትመንት አሚን ኢንትረስት ኢንካማችን ስንት ነው? 300 ብር ነው። ሰርቪስ ቻርጃችን ስንት ነው? 50 ነው። እዚህ ጋር ምን ይጠይቃችኋል? አካውንቱን ይጠይቀናል ማለት ነው። እዚህ ጋር አካውንቱ ኦልሬዲ ካሹ እዚህ ጋር ተመርጧል። ስለዚህ እዚህ ጋር ኢንትረስት ኢንካማን መርጥ 43 ቅድም እዛ ጋር ጄቪ ላይ የሰራናት ወደ ጄቪ ነው የሚወስደው ባይዘው። እዚህ ጋር ደግሞ ሚስላኒስ ኤክስፔንስ 5 ቤት ማለት ነው። ሚስላኒስ ኤክስፔንስ 5 ቤት ሚስ ኤክስፔንስ ሴሌክት አረግ። ከዛ ኢንዲንግ ባላንሳችንን እናስገባለን ማለት ነው። እዚህ ጋር ኢንዲንግ ባላንሱ እዚህ ጋር አለ። ስለዚህ ኢንዲንግ ባላንስ ይሄ ነው። ይሄን ኮፒ ማድረግ እንችላለን ኦር መጻፍ እንችላለን። ኢንዲንግ ባላንሳችን እዚህ ጋር ስናስገባ እዚህ ጋር ስንጽፍ አን ሪኮንሳይልድ ዲፈረንስ 0 መምጣት አለበት ማለት ነው። ባንክ ታረቀ የሚባለው አን ሪኮንሳይልድ ዲፈረንሱ 0 ሲሆን ነው። እዚህ ጋር አን ሪኮንሳይልድ ዲፈረንሱ 0 ካልሆነ ምን አለ ማለት ነው? በባንክና በእኛ አካውንት ላይ ወይም የኛ ሲስተም ማለት ሂስትሪ አካውንቲንግ ላይ የመዘገብ ነው ትራንዛክሽኖች ስብስብ ነው እዚህ ጋር የሚመጣልን ካሽን አፌክት የሚያደርገው ማለት ነው። እዛ ጋር እንትን አለ ማለት ነው። ወይ ትራንስፖዚሽን ኤረር አለ ወይም አካውንት ኤረር አለ። የተለያዩ ኤረሮች ልንሰራ እንችላለን። የዛ ኤረር ዲፈረንስ እዚህ ጋር ያመጣል ማለት አን ሪኮንሳይል ዲፈረንስ ያመጣል። አለበለዛ ግን ምንድነው ሁሉንም በትክክል ቲክ አረግንና እዚህ ጋር የባንክ ስቴትመንታችንና እዚህ ጋር ኮንሳይል ካረገ ቲክ እያረግን ትክክል ከሆነ እዚህ ጋር አን ሪኮንሳይል ዲፈረንስ 0 አይመጣም ማለት ነው። ሰምታይምስ ከፍያ ከፍለን ቼኩ ባንክ ካልደረሰ አውትስታንዲንግ ቼክ ነው ይመጣል ማለት ነው። አውትስታንዲንግ ቼክ ነው ይመጣል። እኛ እዚህ ጋር እንመዘግበዋለን። ስለዚህ ምንድነው የምናደርገው? ቲክ ማርኩን አንመርጠውም ማለት ባንክ ላይ ከሌለ አንመርጠውም። አሁን እዚህ ጋር ይሄኛው ባንክ ላይ ባይኖር አልመርጠውም ማለት ነው። እዚህ ቲክ ማርኳን ሳነሳት አውትስታንዲንግ ቼካችን ስንት ይሆናል? 16 ይሆናል ማለት ነው። ራሱን ነው የሚያሳየኝ። ሰምታይምስ ደግሞ ዲፖዚት ተደርጎ ባንክ ስቴትመንቱ ላይ ካልመጣ ደግሞ ቲክ ማርክ ሳናደርግ ነው የምናልፈው። ስለዚህ ምን ብሎ ያመጣልናል? እዚህ ጋር ዲፖዚት ኢን ትራንዚት ብሎ ያመጣልኛል ማለት ነው። አሁን የኛ ግን የባንክ አካውንቱና የኛ የሲስተማችን ላይ ያለው አካውንት ባላንስ አድርጓል ማለት ነው። ከዛ ምን እናደርጋለን? ኦኬ እንለዋለን ማለት ነው። ኦኬ ጨረስን ማለት ነው። ከፈለግን ሪፖርት ላይ ሄደን ማየት እንችላለን። እዚህ ጋር ሪፖርት ላይ እንሄዳለን። አካውንት ሪኮንሲሊዬሽን ከዛ እዚህ ጋር አካውንት ሪኮንሲሊዬሽን ብንለው ስቴትመንቱን ያሳየኛል ማለት ነው። እዚህ ጋር የባንክ ስቴትመንቱን በዚህ መልክ ያሳየኛል። ኢንዲንግ ጂኤል ባላንሳችን ከባንክ ኢንዲንግ ባላንሱ ጋር ተመሳሳይ ነው። ባንክ የሚያሳየን 97973 ከ75 ነው። እኛ ሊጀር ላይም የሚያሳየን 97973 ከ50 ነው። ይህን ቼክ ማድረግ እንችላለን። ትሪያል ባላንስ ላይ ብትሄዱ ማየት ትችላላችሁ። የኛ ሊጀር የሚያሳየው ምንድን ነው? ጀነራል ሌጀር ትራያል ባላንስ ላይ ብንሄድ እቺ ካሽ አካውንቴ 97973 ከ75 ይመጣል። ስለዚህ የባንክም የኛም ታረቀ ማለት ነው። አካውንቱን ሪኮንሳይል አድርገን ጨረስን ማለት ነው። ኦኬ የዛሬው ቱቶሪያል ይሄን ይመስላል። ጊዜያችሁን ሰጣችሁ ስትከታተሉ ስለነበር በጣም አመሰግናለሁ። ቪዲዮውን ወይም ቱቶሪያሉን ከወደዳችሁት ላይክ አድርጉ። ሌሎች ይጠቀሙበታል ብላችሁ የምታስቡ ከሆነ ለሌሎች ሼር አድርጉላቸው።
በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።